ቀናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ቆንጆ የዶሮ አርስቶ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደውሏንም ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ድንቹንና ስኳር ድንቹን አጥቤና ከተፈ ያዘጋጃቸዋለሁ። ከተፈ ያዘጋጃቸዋቸው ድንቾቹን አውድማ በስልበት ትሪ ላይ አደርጋቸዋለሁ። ድንቾቹ ላይ አንድ የሾርባ ማንኪያ የሚያህል የወይራ ዘይት እጨውና ቆንዶ በርበሬ አስገባና በእጄ ያዋሃድኩኝ አቀላቅላቸዋለሁ በደንብ እንዲዳረሱልኝ። አድንቾቹን አቀላቅዬና ውሃጄ ጨርሻለሁ። አማሃል ላይ ከፍተት ተዋለሁ ለዶሮ ማስቀመጫ። ለዶሮ አርስቶ የሚሆነውን ቅመም አዘጋጃለሁ። በሳህን ውስጥ አንድ የሾርባ ማንኪያ የተቀላቀለ ቅመም፣ አንድ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ደረቁ ፐርስሊና አንድ የሾርባ ማንኪያ በርበሬ አድርግና አቀላቅዬ አዘጋጃቸዋለሁ። ከዶሮ ላይ የማያስፈልጉትን ፋቶቹንና ጫፍ ክንፎቹ ላይ ጫፍና ጫፍ ያሉትን ቆርጬ አውጣቸዋለሁ። ዶሮውን ከጉሮሮ ጀምሬ አማሃል ለማሃል ወደ ታች ቆርጣለሁ። ከመሃል ቆርጫው ጣውቱን የዶሮውን ጉሮሮን እኔ አልጠቀመውም። እናንተ ከፈለጋችሁ ግን አብራችሁ ጠብሳችሁ መመገብ ይቻላል። ዶሮ ላይ አስፈልግም ያልኩትን የተረፉ ስጋዎችን ጮማዎቹን እየቆረጥኩ በዚህ መልኩ አውጥቻቸዋለሁ። ዶሮ ላይ ካዘጋጀሁት ቅመም በውስጥም በውጭም አደርግበታለሁ። ዶሮ ላይ ቅመሙን ሙሉ ለሙሉ አድርጌበታለሁ። ወደ አዘጋጀው ቴማፕሲያ ትሪ አድርጓለሁ። ለሽታ የመጥበሻ ቅጠል አድርጌበታለሁ።
ኦቨኒን 425 ዲግሪ አድርጌ ለአንድ ሰዓት አበስለዋለሁ። አዶሮ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ይሄን ይመስላል ቆንጆ የዶሮ አርስቶ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።